በፖሊስ ቁጥጥር ስር ከዋሉ 28 ቀናት ያለፋቸው የባልደራስ ለሁለተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርበዋል። አቶ እስክንድር የድምጻዊ ሀጫሉ ሁንዴሳን ግድያ ተከትሎ ነበር በቁጥጥር ስር የዋሉት። የአቶ እስክንድር ጠበቃ አቶ ሄኖክ አክሊሉ የዛሬውን የፍርድ ቤት ውሎ እንዲህ ሲሉ አስረድተውናል። ዛሬ ፖሊስ አቶ እስክንድር ነጋ ላይ ተይዘው በነበሩበት የባለፉት ጊዜያቶች ሰራኋቸው ያላቸውን ስራዎች ዘርዝሮ አቅርቧል። ምስክር ሰምቻለሁ፣ የሰነድ ማስረጃዎች አዘጋጅቻለሁ ብሎ ዘርዝሯል። ነገር ግን ደግሞ የሚቀሩ ስራዎች አሉ። በተለይም የሞቱ ሰዎችን አስክሬን ምርመራ ውጤት ገና አልመጣልኝም፣ የሚይዛቸው ሰዎች አሉ፣ ከእጃቸው ላይ የተገኘ የስልክ ምርመራ ውጤት አልደረሰልኝም። እንደዚሁም ደግሞ አቶ እስክንድር ነጋ ላፕቶፕና ዴስክቶፖችን አሽሽተዋልና እነዛን ማፈላለግ አለብኝ በሚል ለፍርድ ቤቱ ተጨማሪ 14 ቀን እንዲሰጠው ጥያቄ አቅርቦ ነበረ። በጠበቆች በኩል የተነሱት ነጥቦች ምንድን ናቸው? ፖሊስ ሆነ በሚል አቶ እስክንድርን በእስር ላይ ለማቆየት ነው እያደረገ ያለው። እነዚህ አሁን ተጨማሪ ጊዜ ሊሰጡ ይገባል የሚ ናቸው። በመጀመሪያ ከሶስት ቀጠሮ በፊት የጠየቃቸው ጥያቄዎች ናቸው። ምንም አዲስ ነገር የለም፣ ተገቢነት የላቸውም በሚል ክርክር አንስተናል። ምናልባት ከዚህ ትንሽ ወጣ ብሎ የነበረው ላፕቶፕ እና ዴስክቶፕ አሽሽተዋል አልተገኘም የሚለውን በተመለከተ ያደረግነው ክርክር ነው። በሱም ላይ የተነሱት ነጥቦች አቶ እስክንድር በድንገት ነው ቢሯቸውም ሆነ ቤታቸው የተፈተሸው ነው። በእንደዚህ አይነት ሁኔታ ደግሞ አሽሽተዋል ሊባል የሚችልበት ነገር የለም። እነዚህ ነገሮች አለመገኘታቸው ላፕቶፕ እና ዴስክቶፕ አቶ እስክንድር ነጋ የሌላቸው መሆኑን ከሚያመለክት በስተቀረ ገና ለገና ይኖራቸው ይሁን ተብሎ ተጨማሪ ጊዜ መሰጠቱ ምንም የህግ መሰረት የለውም የሚሉ ናቸው። ፍርድ ቤቱ ሰምቶ መጨረሻ ላይ የፖሊስን ምርመራ መዝገብ እያየት ነው የተሰሩ ስራዎች ስላሉ 9 ቀን መስጠት ተገቢ ሆኖ አግኝቼዋለሁ በሚል ነሐሴ 1 ቀጠሮ እንዲሰጡ ተደርጓል። አቶ እስክንድር የፍርድ ውሏቸውን ሊዘግቡ የሚመጡ መገናኛ ብዙሀንን በተመለከተ ለፍርድ ቤቱ አቤቱታ ማሰማታቸውንም ጠበቃ ሄኖክ ይናገራሉ። ችሎቱም ላይ እየተገኙ የመንግስት ሚዲያዎች እየተገኙ ይዘግባሉ። ሌሎች ነጻ ፕሬሶች ግን ሚዲያዎች ግን ከበር እንዲመለሱ በጸጥታ አካላት እየተደረገ ነው እና ይህ ትክክል አይደለም በሚል ቅሬታ ቀርቦ ነበረ እና አቶ እስክንድር ነጋ ከዚህ ጋር በተገናኘ የፍርድ ቤቱ የክርክር ሁኔታ ለእኔ ሁለተኛ ደረጃ ነው። የእነዚህ የመንግስትና የፓርቲ ሚዲያዎች መግባታቸው እንዳለ ሆኖ ግን ለሌሎችም በሩ ክፍት ሊሆን ይገባል። እየተመረጠ መግባት፣ እየተመረጠ መከልከል ተገቢ አይደለም በሚል ለፍርድ ቤቱ ተናግረዋል። በዚህም መነሻነት ፍርድ ቤቱ ማናቸውም ሚዲያዎች ከዚህ በኋላ ገብተው መዘገብ ይችላሉ በሚል መጨረሻ ላይ በጉዳዩ ላይ ትዕዛዝ ሰጥቶበታል።